ዓለም ዛሬ እንግዲህ ስለ ዩክሬን እና ሩሲያ በስፋት ታብራራልኛለህ። ዩክሬንን ዋው ይሄማ ትልቅ ኦፖርቹኒቲ ነው ብለው እንደ ጦር ሜዳ ቆጥረው ሩሲያን እዚህ ጋር እንደ ፓወር ላንዴና ለመጨረሻ ጊዜ ማሸነፍ የምንችልበት አጋጣሚ ይፈጠራል ብለው ያምናሉ የሚል እምነት የለኝም። እስካሁን ያነበብኩት ምን የሚያረጋግጣል? ዓለም ካሁን በፊት አንተም ብለው እንደነበረው ሩሲያ በአንድ ጀንበር ይሄንን ጦርነት ታጠናቀቃለች ብለው ነበር የሚያስቡት። ግን ባለፈው ልክ ድልድዩ ሲመታ የወሰደችው እርምጃ ይሄ አሁን አርማጌዶን ተብሎ አውሮፓኖች የሰየሙት ጀነራል እየወሰዳቸው ያለው እርምጃ ደግሞ በጣም ፍጹም ያልተጠበቀ ድንገተኛና ፈጣን ነው። ይሄ በጣም በግልጽ አስቀምጦታል ምዕራባውያኑ። ይሄ ጦርነት የዩክሬን ጦርነት ይሄን መልቲፖላር ብለን የምንጠራውን ወይም በምዕራባውያን ላይ የሚያጠነጥነውን ዓለም የሚቀይረው ማለት ነው። ተጽዕኖአቸው ቶን የሚቀነብብ አዲ የሚባለውን ዓለም እና የሱ እውን የሆነ የመምጣት ሂደት የፈጠረውን ይህንን ቀዝቃዛው ጦርነት አይነት ሁኔታ ለውጠን በወሳኝነት በአሜሪካ የምትመራ ዓለም ዳግም እናጸናለን የሚል ፈርም የሆነ አቋም አለው በአሜሪካ ነው። በእርግጥ አሁን ሩሲያ ብቻ ናት ወይ ጭንቅና ምጥ ውስጥ ያለችው በዚህ ጦርነት ውስጥ? ኢንፋክት አሁን በአሜሪካና በሳዑዲ አረቢያ መካከል አሁን ያለው መቃቃር ከመቃቃርም ባለፈ ምናልባት ከባድ ነገር ነው ያለው። ግን ወደ ውስጥ ስታደብ ከዲሞክራቶች ጋር ባለ ልዩነት ነው የሚሉት። ሩሲያ ደግሞ በጣም አስጠንቅቃለች። ለዩክሬን መሳሪያ የምታግዢ ከሆነ እኔ ዩክሬንን አስታጥቃለሁ። አሁን ይሄ ኒኩለር የምትታጠቅበትን ሁኔታዎች ካመቻቸች ሩሲያ፣ ኢራንና እስራኤል ደግሞ ምን ሊሆኑ ነው? ማንኛውም የኢራን እንቅስቃሴ እስራኤል በአጽንኦት ነው የምትከታተለው እና ምናልባት የኢራን ሚሳይሎች በሩሲያ በኩል ሆነው ዩክሬን ላይ የሚውሉ ከሆነ ግን እስራኤል አቋም ልትቀይር አትችልም ብዬ ዋስትና መስጠት አልችልም። ይህ የቤተ ኢሳቅ ፕሮግራም ነው። ቤተ ኢሳቅ ዘወትር ቅዳሜ ከምሽቱ 1 ሰዓት እስከ 2 ሰዓት ይቀርብላችኋል። ዛሬ ከዓለምነህ እንስማ ነው ፕሮግራማችን። ዓለምነህ የዓለምን ተጨባጭ ሁኔታ በስፋት ያብራራልናል። በተለይ አሁን ዓለም ፊቶች በሙሉ ያለው ወደ ዩክሬንና ሩሲያ ነው። በዩክሬንና ሩሲያ ጀርባ ደግሞ የተሰለፉ ግዙፍ አካላት አሉ። ዓለም ዛሬ እንግዲህ ስለ ዩክሬን እና ሩሲያ በስፋት ታብራራልኛለህ ብዬ ነው የማስበው። እና አሁን ባለው ተጨባጭ ሁኔታ ዩክሬን እና ሩሲያ ምን ላይ ናቸው? አሁን ነገሮች በሙሉ የዩክሬን ጦርነት ብቻ ሳይሆን በዩክሬን ጦርነት የተነሳ በዓለም ላይ ብዙ ነገሮች እየተቆላለፉ ነው ያለው እና መቧደንና ጎራ መለየትም ቀስ በቀስ በግልጽ በሚታይ ሁኔታ እየወጣ ነው ያለው እና እኔ እንደሚመስለኝ ኔቶ ራሱ ሩሲያ ይህንን እርምጃ ከመውሰዷ በፊት የነበረው አቋምና ሩሲያ እርምጃውን ወስዳ በጦርነቱ ኤክስኪዩሽን በጦርነቱ አፈጻጸም ላይ የነበሩ ሁኔታዎች በፊት ያልነበረውን መተማመንና ድፍረት በመስጠት ተጨማሪ አዳዲስ አቋሞችን እንዲይዝ አድርጓል የሚል እምነት አለ። ምሳሌ አሁን በግልጽ እንደምትመለከተው አንተ በየለቱ እንደምታየው የኔቶ ድጋፍ ወይም የምዕራባውያን ድጋፍ ለዩክሬን ግልጽ ነው፣ ፊት ለፊት ያለ ነው። ገደቡም አይታየኝም እስካሁን ድረስ
ያልሰጡት ነገር ቢኖር ረጅም ርቀት መጪ ሚሳኤል እና እንደዚሁም ደግሞ ያ ምንድነው የጦር አውሮፕላን ምናምን። አሁን እነዚህን ነገሮች ካለመስጠት በስተቀር ኔቶ ሁለንተናዊ ድጋፍ እየሰጠ ነው ያለው። ይሄን እንዲህ አይነት ድጋፍ ይሄ ጦርነት ሩሲያ ብትጀምር እኛ በዚህ መንገድ ቀጥተኛ በሆነ መንገድ ዩክሬንን በመደገፍ ጦርነቱን ልናሸንፍ እንችላለን የሚል እምነትና ኤክስፔክቴሽን ነበራቸው ብዬ አላምን። እኔ በግልጽ እንደሚታየው እንዳልኩ ከባድ ማዕቀብ እንጥልበታለን፣ ስብርብሩን የሚያወጣ ማዕቀብ እንጥልበታለን፣ የጦር ቴክኖሎጂውን እንደነበር የማይቀጥልበት ሁኔታ እንፈጥራለን፣ ኢኮኖሚውን እናሽመደምደዋለን የሚሉ ናቸው እንጂ አክቹዋሊ ዩክሬንን ዋው ይሄማ ትልቅ ኦፖርቹኒቲ ነው ብለው እንደ ጦር ሜዳ ቆጥረው ሩሲያን እዚህ ጋር እንደ ፓወር ለአንዴና ለመጨረሻ ጊዜ ማሸነፍ የምንችልበት አጋጣሚ ይፈጠራል ብለው ያምናሉ የሚል እምነት የለኝም። እስካሁን ያነበብኩት ሚል የሚያረጋግጣል። ስለዚህ የራሽያ የጦርነት አካሄድ አፈጻጸም ገብቷል ከነሱ የግምትና አክቹዋሊ መሬት ላይ የጦርነቱ ሂደት አዳዲስ አስደንጋጭ አቋም እንዲይዙ አድርጓቸዋል። ያም ነው ዓለምን እዚህ ውጥረት ላይ የጣለው። እና ምንድነው ይሄ እዚህ ውጥረት? በፊት ታይዋንን በተመለከተ አላቸው የታወቀ ፖሊሲ ነው። የታይዋንን ነፃነት አይቀበሉም፣ ነፃ እውቅና የላቸውም። አዘ ሴም ታይም ደግሞ ቻይና ግዛት የነች ነው የምትለው፣ ይሄንን ትቀበላለች አሜሪካ። ነገር ግን በኃይል እንዳታዋድ ግን አቋም አላት። በኃይል የሚፈጽም ምንም ነገር የለም ከቻይና ጋር ያላት አቋም እና ያችን ሀገር ደግሞ ራሷ እንድትከላከል ማስቻል ነው የነበሯት ፖሊሲዎች። አሁን አይተ ከሆነ በፊት ለፊት በግልጽ ታይዋንን ብትነኪ ጦርነቱ ከኔም ጋር ነው የሚል ቀጥተኛ አቋም ነው የያዘችው። አሜሪካኖች በተወሰነ ደረጃ ቻይና ላይ አሳድረውት የነበረውን መጠንቀቅ በማስወገድ ታይዋንን ብትነካ እንደ ሩሲያ እናሸንፋታለን፣ እናደቃታለን የሚል ሌላ አመለካከት ኮምፕሊት ያደረው አመለካከት ብቻ ሳይሆን እነዚህ በደጋግመን ተናግረነዋል። እዚህ ጃፓን፣ አውስትራሊያን፣ ደቡብ ኮሪያን ግንባር በመፍጠር ኢንክሉዲንግ ኔቶ ገብቷል። ምክንያቱም ቻይናን አሁን በኔቶ ውስጥ ተግዳሮት ብለው አስገብቷታል። በአዲሱ የሚሊተሪ ዶክትሪናቸው ውስጥ እንትናቸው ውስጥ እቅዳቸው ውስጥ ማለት ነው የኔቶን እንደ ሚሊተሪ ፓወር ከፊት ለፊቱ የሚጠብቁት ያሉበት ሩሲያ ዋና ጠላት ነች። ቻይናን ግን ለመጀመሪያ ጊዜ ተግዳሮት ብለው አስቀምጠዋል። ቻይና ታይዋን ላይ የሆነ ነገር አደርጋለሁ ብላ ብትል አሜሪካ ዋጋልታ። አሜሪካ ብቻ ነው የምትዋጋው? ኔቶ ነው የሚዋጋ። ጃፓንም ነች የምትዋጋ፣ ደቡብ ኮሪያም ነች የምትዋጋ። ስለዚህ እንደዚህ አይነት አግሬሲቭ ፖስቸር ይዛለች አሜሪካ። ይሄ ብዙ ትንታኔ አለ ገብቷል። አሜሪካ ይህን ጦርነት ቻይናን በዚህ መንገድ ታይዋንን አድናለሁ ብላ ብትመጣ እንዲያን ነገር ብታደርግ ገብቷል። እነ ሎስ አንጀለስን ወር እነ ዋሽንግተንን አንድ አራት ግዙፍ አምስት ከተሞችን እንትን አቅርባ ነው ምንድን ነው ይባላል የጦስ ዶሮ አድርጋ ነው ታደርገዋለች ወይ ለታይዋን ለምን ብለው የሚከራከሩ አሉ። ምክንያቱም ከፍተኛ ጠንካራ ግዙፍ የሆነ ሚሊተሪ የፈጠረች ሀገር ነች ቻይና እና ዲስታንስም እዚህ ውስጥ ይዋጋል። ርቀት ገብቷል። በባህር ኃይል ከፍተኛ ፓወር ነች እሷሁን እና አሜሪካ ቻይና ደርሳ የመደበኛ ውጊያ ነው የምነግርህ፣ ምንም ለማድረግ የማትችልበት ሁኔታ ይፈጠራል የሚሉም አሉ። እሱን ነገር አርጊመንት እንተዋል። አሁን ይሄንን ጦርነት የታይዋንን ጉዳይ ልክ እንደ ዩክሬን የኔቱ ጉዳይ አድርጓለች አሜሪካ። እንደገና እነ ማን ነው እነ ጃፓንን ይዘ እነ አውስትራሊያን ይዘ በተወሰነ ደረጃ ህንድም አለች በተለያዩ አደረጃጀቶች በዙሪያ ከፍተኛ ፓርትነርሽፕ ፈጥራን ያለችው እና
ውጊያውን ብታደርግ እንወጋታለን እናሸንፋታለን በዛም እናደቃታለን የሚል እምነት ውስጥ እንዳሉ ነው ማመን የምትችለው ከዩክሬን ተነሳ ዓለም አሁን ሩሲያን ስንመለከት የሩሲያ የጦርነት አካሄድ በጣም ግራም ያጋባ ነው ምክንያቱም ቁጣባ ላይ መሰረት ያደረገ ነው የሚመስለው የተወሰነ ምት ይመታሉ ከዛ ፖዝ ያደርጋሉ የተወሰነ ጦርነት ይካሄድና ደግሞ ከዛ ጋፕ ያደርጋሉ ዓለም ካሁን በፊት አንተም ብለህ እንደነበረው ሩሲያ በአንድ ጀምበር ይሄን ጦርነት ታጠናቀቃለች ብለው ነበር የሚያስቡት ግን ባለፈው ልክ ድልድዩ ሲመታ የወሰደችው እርምጃ ይሄ አሁን አርማጌዶን ተብሎ አውሮፓኖች የሰየሙት ጀነራል የወሰዳቸው ያለው እርምጃ ደግሞ በጣም ፍጹም ያልተጠበቀ ድንገተኛና ፈጣን ነው ይሄ ደግሞ የብዙዎችን አመለካከት አለወጠም ወይ የሚተመንና የማይተመን ጉልበት አልታየም ወይ እንዴ አያይዘን እንድትመለሰው ነው ልክ ቻይናም ጋር ብንሄድ ይሄው ነገር ነው የሚሆነው የቻይና ፊት ለፊት የምናቃቸው የጦር ፓወር አቅም አለ የማናቃቸው ደግሞ አለ ስለዚህ አሰላለፉን አይለውጠውም ወይ መሰለ ቤዚካሊ ያለንበት ጊዜ ነገሮች እንደነበሩ የሚቀጥልበታል በቃ ነገሮች አንድ ልባት ማግኘት አለ አንድ የሆነ ለውጥ ላይ ነው ወይም ደግሞ ቭላድሚር ፑቲን በምዕራቡ ዓለም ዋንኛ ምንድነው ዶሚኔት ሊሆነ ወይም ደግሞ በዛ የሚዘወር እስካሁን የምናውቀው አይነት ዓለም አይቀጥልም እና ዓለም የተለያዩ የኃይል ጉልላቶች የሚኖሩት እየተደራደርክ የምትኖርበት ዓለም ነው የሚሆነው ኖ ሞር የምዕራባውያን ሞኖፖሊ የሚል እንትን ብሏል ይሄ እውነት ነው የቻይና መድረስ አንድ ነገር ነው ብዙ ሰርተነዋል ተናግረነዋል ነገር ግን አሁን ይሄንን ደግሞ ይሄን በጣም በግልጽ አስቀምጦታል ምዕራባውያኑ ይሄ ጦርነት የዩክሬን ጦርነት ይሄን መልቲፖላር ብለን የምንጠራውን ወይም በምዕራባውያን ላይ የሚያጠነጥነውን ዓለም የሚቀይረው ማለት ነው ተጽዕኖአቸው ቶን የሚቀነብብ አዲ የሚባለውን ዓለም እና የሱ እውን የሆነ የመምጣት ሂደት የፈጠረውን ይህንን ቀዝቃዛው ጦርነት አይነት ሁኔታ ለውጠን ወሳኝነት በአሜሪካ የምትመራ ዓለም ዳግም እናጸናለን የሚል ፈርም የሆነ አቋም አለው በአሜሪካኖች አሁን የዩክሬን ጦርነት ከተጀመረ በኋላ ሂደቱ የፈጠራቸው እና ምዕራባውያን ያንን በማየት ይህን ጦርነት እናሸንፋለን ብለው በዚህ መልኩ እናሸንፋለን ብለው እንዲያምኑ የሚያደርጋቸውን ሁኔታ ፈጥሯል የጦርነቱ አፈጻጸም ምክንያቱም እስካሁን ድረስ ጥያቄ ውስጥ ያልገባ አንድ ነገር ነበር ያም ኒውክሌር ነው ኒውክሌር ዲተራንስ የምትለው ማለት ነው ኒውክሌር ፓወር የሆነን ሀገር በጦርነት አተፈጠው ምክንያቱም ማንም የማያተርፍበት ተያይዞ ማለቅ ነው የሚሆነው የሚል ቋሚ ሀሳብ አለ ቋሚ በቃ ይሄ ነገር ነበር ነገር ግን የጦርነቱን ሂደት በዛ በዩክሬን ውስጥ የሆነው የጦርነት ሂደት ይህንን አቋም እንዲይዙ አድርጓቸዋል ሩሲያን እዚህ በወሳኝነት በማሸነፍ ዩክሬንስ ማለት ነው ሩሲያን እንደ ተገዳዳሪ ኃይል ገብቷል ከኮሚኒዝም እና ከሶቪየት ህብረት መፈራረስ በኋላ ሩሲያን በተገዳዳሪ ኃይል አይመለከቱም ነበር አክትሟል ከዛ ጋር ከዛው ጦርነት ዘመን አክትሟል ብለው ደምድመው ነበር ነገር ግን ቭላድሚር ፑቲን ያደረገው የሀገሪቱን ኢኮኖሚ ካሻሻለ ሁኔታዎችን ካደረገ በኋላ ያን ጊዜ ሶቪየት ህብረት ስትፈራርስ የኒውክሌር ፓወሯን ግን አቅሟ ከጃ አልወጣም ገባ አሜሪካ ጥራ ነበር እንዲወጣ ለማድረግ የተለየ ጥረት አላደረጉም ያው የኒውክሌር መሳሪያዎች ቅነሳ ሂደቶች አሉ እንጂ ሩሲያ እኮ ምንም እንኳ
የቀደመው ሶቪየት ህብረትን ጥላ ማቶን የቴክሳስ ኢኮኖሚ የሌላት ገብቷል። አሜሪካን ኔቶን እንደኔቱ ስጋት ለመሆን የሚያስፈልግ ምንም አይነት ኢኮኖሚያዊ አቅም በዛ ደረጃ የሚመጣን አቅም ከዛ ጋር የሚሄደው ወታደራዊ አቅም ሊኖራት የማይችል ሀገር ነች ለነሱ። ስለዚህ እንደዚህ አይነት በዚህ መንገድ ተግዳሮት ሆና ትወጣለች የሚል አልነበራቸው። አሁን ቭላዲሚር ፑቲንም ይሄንን ያውቃል። ይህን ጦርነት ከመጀመሩ በፊትም ተናግሯል። በመደበኛ ኃይል በጦር መሳሪያ ማለት ነው፣ በኢኮኖሚ አልወዳደርም፣ በዚህ ግባ የምንባል አይደለንም ብሏል። ነገር ግን ጦርነቱን በእኔ በማካሄደው ውጊያ ጣልቃ የምትገባው ከሆነ ጦርነቱ ወደ ኒክሌር ጦርነት ነው የሚቀየረው የሚል ማስጠንቀቂያ ነው። ስለዚህ አሁን ይሄንን ኒክሌር መሳሪያ ቭላዲሚር ፑቲን ተጠቀሙ ወይም ደግሞ ይሄንን ዘንግ የኒክሌር ዘንግ ያዙ ማለት ምን ማለት ነው? ዲተረንስ የማደርገውን አደርጋለሁ ዩክሬን፣ ዩክሬን በማደርገው ነገር እናንተ ጣልቃ አትገቡ፣ ከገባችሁ ግን ጦርነቱን ወደ ኒውክሌር ቀይሯል። ይሄ ደግሞ ማናችንም የማናተርፍበት ተያይዞ ማለቅ ይሆናል። ስለዚህ በፊት የነበረው አቋም ምንጊዜ መቀጠል ያለበት አቋም ነው። የኒውክሌር ጦርነት አሸናፊ የለውም በሚለው ሎጂክ ሊሄድ ነው ማለት ነው። አሁን እነሱ ከዚህ በፊትም ክሬሚያንም 2014 የሩሲያ በህዝብ ወሳኔ ልክ እንዳሁኑ የሩሲያ አካል ባደረጉ ጊዜ ተመሳሳይ ነበር የምዕራባውያን አቋም። አሁንም ዩክሬን ነው ያሉት፣ ዶንት ዱ ኤኒቲንግ ገብቷል። በዚህ መንገድ ፍጥጫ ውስጥ ወታደራዊ ፍጥጫ ውስጥ ከኔ ጋር የምትገባው ከሆነ ወደ ኒውክሌር ነው የምንገባው ብሏል። በሩሲያ ደግሞ ወታደራዊ ዶክትሪን ውስጥ የሩሲያ ህልውና ወይም የግዛት አንድነት ሉዓላዊነት አደጋ ውስጥ በሚወድቅበት ጊዜ፣ አደጋ ውስጥ መውደቅ ማለት ምን ማለት ነው? ለግዛቷ መዋጋት ግዴታ ሲኖርባት ሩሲያ በገዛ ግዛቷ ውስጥ አታፈገፍግም። እንድታፈገፍግ የሚያደርጋን ነገር ከመጣ ግን ኒውክሌር አንድ እንደ ማንኛውም መደበኛ መሳሪያ እንደ መድፍ ጥቅም ላይ የሚውል ነው የሚል እንትን ያለ ህገ መንግስቷ ላይ የወታደራዊ እንትን ላይ ይሄን ያለው። ስለዚህ አሁን ይሄ ግንዛቤ አለ። አሁን ግን የምናየው ነገር ምንድን ነው? አዚፍ አሁን እኮ ቤዚካሊ የሩሲያ የኒውክሌር አቅም ማስጠንቀቂያ ዲተር አላደረጋቸው፣ ምዕራባውያን አላገደላትም፣ ጦርነት ውስጥ እንዳይገባ አላደረጋቸው። ገብተዋል፣ በሙሉ እግራቸው ገብተዋል። ጠቅላላ የዩክሬን ኢኮኖሚ የምዕራባውያን እርዳታ ነው። አሁን አጠቃላይ ህሉን ነው የቆመው። እንደገና የጦር መሳሪያው አሁን ለምሳሌ በጣም የተለያዩ ዘመናዊ አየር መቃወሚያዎች እየገቡላት ነው። በሚቀጥለው አንድ ወር ሁለት ወር እጅግ ብዙ አየር መቃወሚያዎች ነው የሚኖረው እና አሁን ሩሲያ ይህን ሰሞን ባደረገችው የዩክሬን የኤነርጂ መሰረተ ልማት በተለይም የኤሌክትሪክ አቅርቦት ላይ በተመለከተ ያደረገችውን አይነት ድብደባዎች ለማድረግ ከባድ ነው የሚያደርግባት። ምክንያቱም እነዛ ሚሳይሎች ተመቶ የመውደቃቸው እድል ከፍተኛ ነው የሚሆነው። ጀርመን የራሷን አየር መቃወሚያ ስታለች፣ ራሷ የምትጠቀምበትን ቴክኖሎጂ ማለት ነው። አሜሪካም የአየር መቃወሚያ ለመስጠት ወስና በጉዞ ላይ ነው። ብዙ ሀገሮች እነ ፈረንሳይ ይሄን ሁሉ አስተዋጽኦ እያደረጉ ነው ያሉ። ስለዚህ አሁን ቤዚካሊ ሩሲያን ከሰላሳ ያላነሱ ሀገሮች ናቸው የሚዋጓል። ከዩክሬኖች የሚጠበቀው ምንድን ነው? ከሩሲያ የሚመጣውን መስዋዕትነት መቀበል ገብተዋል። ቆርጠው የምዕራባውያኑን መሳሪያ ታጥቀው እስከ መጨረሻው መፋለምና ማሸነፍ ነው። በአጭር ቋንቋ አሁን እናንተ የኛ ንግግር ለሚሰሙ ሰዎች በአጭር ቋንቋ አስቀምጠው፣ ጆ ባይደን በግልጽ አስቀምጧል። ምንድን ያለው? አሁን ወደ አርማጌዶን እየገባን ነው ያለ ነው። ምክንያቱም ማለ አነጋገሩ የጆ ባይደን የሚገርም ነው። አይማጮ አይታይኝ ማለ ይህ ማነው? ቭላዲሚር ፑቲን ቤት በኩል ይወጣል። አገ ጠርንቀነዋል፣ ቅርቃር ውስጥ ከትነዋል፣ ኮርነር ድሆነዋል። ገባ? ከዚህ ክብሩና የፖለቲካ ደህንነቱን አስጠብቆ ሊወጣ የሚችልበት መንገድ የለም። ተዋርዶ
ሊመጣበት የሚችለውን ፖለቲካል ኮንሲኩዌንስ አምኖ እንዳትቀበሉ። እንግዲህ ሩሲያ ነው ይፈልጉ ይስቀሉት ይፈልጉ ምንም የሚያደርጉት እንደዚህ ከማድረግ ውጪ የወንድ መውጫ የማርያም መውጫ ወይም እንደዚህ ማቋረጫ የምትለው ነገር የለም ጠርነቀ ነው አለ። ይሄ ማለት ምን ማለት ነው? ብላክ ኤንድ ዋይት ተናገረው። ስለዚህ መከላከያ ሚኒስትሩ ደግሞ ጥቁር አሜሪካዊው መከላከያ ሚኒስትር በጣም አደገኛ ነገር የሚናገር እንት ነው አውስቲን ይሄንን ቋንቋ በሌላ ሲያስቀምጠው ምንድነው ያለው? እንትና ማን ነው ራሽያ ያላት መውጫ ወይም ኦፕሽን አላት። ራሽያ ከዚህ ከገባችበት ቅርቃር ወይም ውጥረት የምትወጣብ መውጫ አላት። ያም መውጫ አለ መላውን የዩክሬንን ግዛት ለቆ ከዚህ ውጪ አንድ ከዚህ የላትም ማለት ቷል። አሁን አንተ እዚህ ጋር ራስን በቭላድሚር ፑቲን ቦታ ምንድነው ጋምብሊንግ ሙዚቃ ምንድነው ብለትላል። አሁን ምንድነው ከዚህ ቀደም ቭላድሚር ፑቲን ጆርጂያን አጥቅቶ አብካዚያና ኦሲቲያን ጠቅልሎ የሩሲያ ግዛት ለማድረግ የቻለው በኒውክሌር አስጠንቅቆ ነው። ያኔም እጃችንን ሳንፋለም ቀረ። ከዛ ደግሞ በ2014 በፈረንጅ ነው መጣው ክሬሚያን በተመሳሳይ ሁኔታ ወሰደ። ያን ጊዜ ምንም ማድረግ አልቻለም። ያው የተለመደ ኢኮኖሚ ማዕቀብ ማድረግ ለምን ኒውክሌር ነው ያው አሁን ቅድም የነገርኩን ሩሲያን አደረገ። አሁን ራሷ ዩክሬንም ላይ መጣ። አሁንም ይሄ ኒውክሌር ኬዛል አሁን አናፈገፍግም ገብቷል። አይተኩስም ገብቷል። እሱ እኛን የሚያስፈራራበት ነገር በሱም ላይ ይብሳል። እኛም ኒውክሌር ታጥቀናል። የመጀመሪያውን ኒውክሌር ቢሞክር እዛ የከበበው ኔቶ ነው። እሱ የኔቶ ሀገሮች ሁሉ የመዋጋት አሉ። ለብቻው ነው ግን ጥለነዋል። ኔቶ ሁሉ ግን እሱን ይዋጋዋል። ስለዚህ ዲቫስቴቲንግ የሆነ ምላሽ ነው የምንሰጠው። ብቷል ሩሲያን ይላል። ለምሳሌ እነሱ የሚሉት B-52 ነው። B-52 የሚሏቸው ቦምብጣይ ወይም ደግሞ ከባድ ሚሳይል ተኳሽ የኒክሌር ሚሳይል ተኳሽ ናቸው። እነሱ እያንዳንዳቸው በተናጠረ 20 ሚሳይል ይሸክማል። የተለያየ መጠን ያለው ዎርሄድ የኒክሌር አረር ተሸክመው ማለት ነው። ስለዚህ እነዚህ ደግሞ አሁን በአውሮፓ እንግሊዝ ውስጥ ነው ያሉት። ስለዚህ እንዲያን ነገር በሚመጣበት ጊዜ 80 ሚሳይል ማለት ነው የኒውክሌር የታጠቁ ሚሳይሎች ገብቷል። ራሱ እንግዲህ ምንድን ነው አንዱ ለምሳሌ የራሽያንን የኒውክሌር አቅም መምታት ትልልቅ ከተሞችማ ብዙ ነገር ነው እንግዲህ እነዛ ስትራቴጂክ ቦምበርስ ስትራቴጂክ ኒውክሌር አረር ስምትላቸው አንድ ሁለቱ አንድ ከተማ ለማውደም ያክል የሚበቁ ናቸው ነው ይባላል። ስለዚህ የምንሰጠው ምላሽ በጣም ከባድ ነው የሚሆነው። እሱም እኛ ላይ ስለተኮስ አይደለም ገባ። እኛ ላይ ለመተኮስ አንደኛ የዝግጅት ሂደቶች አሉ። እንደ አሜሪካ ያሉት ረጅም ርቀት ሚሳይል የምትጠቀመው ወይ ሰብመሪንስ አሉ ሰርጓጆች ዋቴቨር እነዚህ ስትራቴጂክ ኒውክሌር እንትኖች ነው። ታክቲካል የሚባለው በጦር ሜዳ አንድን ጦር ሜዳ ግንባር ላይ ያለውን ሁኔታ ለመቀየር ወይም የአንዲት ሁለት ሶስት መንደሮችን አራት መንደሮችን የኤሌክትሪክ እና የኤሌክትሮኒክ ሲስተም ዜሮ ለማድረግ ልተኩሳቸው የምትችላቸው መሳሪያ እሱም ሊጠቀም ነው። የእኛ ምላሽ እኛን ቀጥታ በማያሰጋን ሁኔታ ነገር ግን የዩክሬን የጦር ሜዳ ሁኔታ ለመለወጥ የሚያስችል ታክቲካል ኒውክሌር መሳሪያ ቢጠቀም የእኛ ምላሽ አንዱ በግልጽ የተናገሩት ዩክሬን ውስጥ ያለ የሩሲያ ኃይል እንዳለ ይወድማል። ጥቁር ባህር ላይ ያለው የሩሲያ የባህር ኃይል ክፍል እንግዲህ በባህር ኃይሏ በተለያየ እንትን የተሰራጨ ነው። በጥቁር ባህር ላይ ያለው ምድብ እንዳለ ይሰምጣል። ኔቶ አክቹዋሊ ይህንን ያደርጋል። ኔቶ በቀጥታ ገባ። ይሄ ማለት ምን ማለት ነው? ኔቶ ጥቁር ባህር ላይ ያለውን የራሽያን ባህር ኃይል ላይ ጥቃት አድርሶ አስምጦ እንደገና የራሽያን ኃይል ዩክሬን ውስጥ ያለው ማለት በዶንባስ፣ በማሪዮፖል፣ በኸርሶን በነዚህ ያለውን ማለት ነው። ይሄንን የሩሲያ ኃይል አውድሞ
እዛ ላይ ቆማል ማለት አይደል? ስለዚህ አክቹዋሊ ኔቶ ጦርነት ከፈተ ማለት ነው ሩሲያ። ስለዚህ ሩሲያ በታደርገው ምንድነው መላሽ መስጣውን ጦርነቱ ከማጋ ነው ከኔቶ ጋር ነው ማለት ነው። በሌላ አነጋገር ምን ሆነ ማለት ነው ሶስተኛው ያለም ጦርነቱ ተገባል ማለት ነው። አዎ አሁንም እኮ ኔቶ አል እየተሳተፈ አይደለም ወይ? እንደው አንድ እንድታያይዘው ነው ፈልገው። አንድ ኔቶ አሁን ትጥቁን በሙሉ እየሰጠ ነው፣ ገንዘብ እየሰጠ ነው፣ መሳሪያ እየሰጠ ነው። የሰው ኃይል እንግዲህ በድብቅ ይስጣይስ ማረጋጋት ስለማይቻል ማለት ነው። የሰው ኃይል ደግሞ ዩክሬን ውስጥ አለ። በርግጥ አሁን ሩሲያ ብቻ ናት ወይ ጭንቅና ምጥ ውስጥ ያለችው በዚህ ጦርነት ውስጥ? አውሮፓውያኖች እያማጡ አይደለም ወይ? ኔቶ ራሱ እያማጡ አይደለም ወይ? አሜሪካ ራሱ ለምሳሌ ይሄ ብሪክስ የምንለው ነገር አለ። አሁን የተፈጠረው የገንዘብ ነዳጅን በሩብል ነው መሸጠዋለች። በዚህ ደግሞ ለመጠቀም ዝግጁ የሆኑ ሀገሮች አሉ፣ እነ ቻይና፣ ህንድ ጭምር ማለት ነው። ይሄ ሂደት የዶላርን ግብዓተ መሬት እያቃረበው አይደለም ወይ? የሩሲያ ካውንተር አታክ ቀላል ነው ወይ? አሁን በዛኛው መልኩ ስንመለከተው አዎ እጅግ በጣም አስፈሪ ነው። በዚህኛውስ በኩል እየተወሰደ ያለው እርምጃ ተመጣጣኝ እርምጃ አይደለም ወይ? ሪምቢ ይባላል የቻይና ገንዘብ ቀስ በቀስ ዓለም አቀፍ መገበያያም እየሆነ ነው። የሩብልም ሩሲያም ከትሉ መጣ። እነዚህ ሁሉ ተጨምረው ግን እንደዚህ አውቶማቲክ የሆነ ማለት የዶላርን ተጽዕኖ ዴንት ለማድረግ ወይ የዶላርን ተጽዕኖ እንደው የተወሰነ ፐርሰንት እንኳን ለመቀነስ ጊዜ ይወስዳል። አምለ ዶላርን ግብዓተ መሬቱን የሚል ነገር ላይ ለመድረስ ከባድ ነው ይመስለኝ። ኢንፋክት አሁን በአሜሪካ እና በሳዑዲ አረቢያ መካከል አሁን ያለው ከመቃቃርም ባለፈ ምናልባት ከባድ ነገር ነው ያለው። ግን ወደ ውስጥ ስታደብ ከዲሞክራቶች ጋር ባለ ልዩነት ነው የሚሉት። ይሁንና አሁን ዋነኛዋ የሳዑዲ አረቢያ የነዳጅ ደንበኛ ቻይና ነው። ሁለቱ ሀገሮች ደግሞ በመርህ ደረጃ የዚህን የነዳጅ ልውውጥ በዩዋን በቻይና ገብቷል። ፔትሮ ዶላር ነዳጅ በዶላር ነው የሚሸጠው። ዩዋን ለመለዋወጥ ተስማምተዋል። አክቹዋሊ መቼ ይጀምራል፣ እንዴት ይጀምራል ሌላ ጥያቄ ነው። እነዚህ ስታይ ልክ ነን፣ ትልቅ ኢምፓክት አለው። ቅድም እንዳልኩ ዓለም እንደነበረች የማትቀጥልበት ሁኔታ ውስጥ ነው ያለችው። እነ አሜሪካ ደግሞ ይህንን እንመልሳለን ያሉት ነጥቤን ሳረሳ የሱስ የቭላዲሚር ፑቲን ላልከኝ አንድ ምሳሌ ልስጥ። ኬኔዲ ያሉት በ62/63 የኩባ ሚሳይል ክራይሲስ ቀውስ በነበረበት ጊዜ የኒክሌር ፍጥጫ በሶቪየት ህብረቱ ክሩስቼቭ እና በጆን ኤፍ ኬኔዲ በኩባ የተነሳ በነበረ ጊዜ እነዚህ ሀገሮች ውጥረቱን ፈትተዋል። የኒክሌር ወንጫፍ የሆኑ ሚሳይሎች እስከተወሰኑ አረሮች ኩባ ውስጥ ሲገኙ ኩባን ባህር ብሎኬድ ጣለባት ማለት ነው። ወደ ኩባ የሚገቡ መርከቦችን ሁሉ መፈተሽ ጀመረች አሜሪካ ማለት ነው። ሰው ውጥረት ተፈጠረ። ሰው ይህን ችግር ለመፍታት ሁለቱ መሪዎች በራሳቸው መንገድ በስልክ ከዛም በኋላ በየአምባሳደሮቻቸው ተደራደሩ። ሰው ችግሩን ፈቱ ማለት ነው። ችግሩ ሲፈታ ኩባን አፍንጫዋ ስላለች ኩባን አልነካም ብላ ማለት ነው። ሚሊተርሊ አንድ ቤይ ኦፍ ፒግስ የሚል መጀመሪያ ላይ ከኩባ የተሰደዱ የካስትሮን ስርዓት በመጥላት የተሰደዱ ኩባውያንን መልምላ ኩባ ላይ ያዘመተችው ነው። እሱ እንዳለ ፍርክርኮ ወጥቶ እነ ኩባ ማን እነ ካስትሮ አሸንፉ። ከዛ በኋላ ግን አሜሪካ የነበራት እቅድ ምንድን ነው? ቀጥታ መምታት ነው፣ ሚሊተርሊ እነ ካስትሮን ማውረድ እና ኩባን ወደ ነበረችበት መቀየር ነው። ያቀር ነበራት አሜሪካ ይሄ ክራይሲስ በመሀል ተፈጠረ እንጂ። ስለዚህ ይሄ የሚሳይሉ ጉዳይ ሲመጣ ክሩስኬቭ የማወጣው ሚሳይልን ኩባን እንደማትለኪ ዋስትና ተሰጠኝ ማለት ነው ሰጣሉ አለች አሜሪካ። ይሄ ቃሏ እስካሁን እንደጠበቀ ነው። ኩባን እኮ ሚሊተሪ ልክታ ታጣቀ ካስትሮን በተለያየ መር ሲያይ በምናምን በተለያየ ምስል ታደርጋለ እንጂ አሜሪካ ወይ ያችን ሀገር በመርከብ ከባ ጦር መርከብ ከባ ወይ በአየር ጦርነት ልክፍታ ቻልክ ኩባን ይሄ የሰጠችው ቃል። ከዛም በኋላ ደግሞ ግሪክ ላይ ነው ቱርክ ላይ የነበረ የተጠመደ ሚሳይልም የኒውክሌር ሚሳይል እንደዚሁ አንስታለች።
በስምምነቱ አካል ሳይሆን ውስጥ ለውስጥ በመግባባት እና ሩሲያም ኩባ የነበረው ነቃቀላት ሸክማ ወሰደች ማለት ነው። ሶቪየት ህብረት ውዝግቡ በዚህ ተፈታ እና ኬኔዲ ምንድን ያለ የኒክሌር ባለ ኒክሌር ፓወር ከሆነ አገር ወይም መንግስት ጋር ወታደራዊ ግፍጫ ወይም ፍጥጫ መፍጠር ወይም ያንን የኒክሌር ፓወር የሆነ ሀገር ኒክሌሩን እንዲጠቀም የሚያስገድደው ሁኔታ ውስጥ መክተት ይላል። የፖሊሲ ዜሮ መሆን የፖሊሲ ብልሽት ብቻ አይደለም ይላል። መላው ዓለምን ለጋራ አልቂት ወደ ጋራ አልቂት ይዞ ለመግባት መፈለግ ብቻ ነው የሚሆነው። ይሄ ኬኔዲ ነው። ጆ ባይደን ግን አሁን ዳይሬክትሊ የዚህ ተቃራኒ ነው ያደረጉት። በየጊዜው የሚሰጠው ነገር ማነው ፑቲንን እስኪ አድርገው የሚል ቻሌንጅ ነው እየለመኑት ነው። አድርገው አባበር ይገባ። ስለዚህ አሁን ሰብተን እንደሆን ደግሞ በሰሞኑ የዩክሬን አዲስ ነገር ሶቪየት ሩሲያ በጣም እያቀዛቀዘች ነው። የኒውክሌር ማስጠንቀቂያ እኛ እያቀዛቀዘች ነው። እኛ በኒውክሌር እንጠቀም ነው፣ እሱን በጣም እያቀዛቀዘች ነው ያለችው። ነገር ግን በአሜሪካ በኩል ቅድም እንደነገርኩ ቅርቃር ውስጥ ከተነዋል። መውጫ የሚለው አንገቱን ሰብሮ ከዩክሬን ከመውጣት ውጭ ነው። ይሄ አልተለወጠም። ቶታሊም ዘሌንስኪ አልደራደርም ከፑቲን ጋር ብሏል። መጀመሪያ ደራደራለሁ፣ ለሰላም መደራደር ካለብኝ ነው ከፑቲን ጋር አለ። ከፑቲን ቀጥሎ ከሚመጣ ፑቲንን እንደምታደርጉ አድርጓችሁ እሱን ተክቶ ከሚመጣ መሪ ጋር ነው መደራደሩ። አሁን ደግሞ ባለፈው የክሬሚያን ድልድይ ጥቃት ስላደረሰች ዩክሬን የእሱ በቀል የሆነ የሚሳይል ሩምታና የኢራን ሰራሽ ነው የተባለው ይሄ የድሮን ወጀብ ጥቃት በኋላ ደግሞ ይሄ ድርጊት የሽብር ድርጊት ስለሆነ ቶታሊም ኔጎሽሽን የሚባል ነገር ከሩሲያ ጋር የለም የሚል አቋም ይዟል። ሁለተኛ ዜሌንስኪ ይህ ጦርነት ሊያበቃ የሚችለው ሩሲያ አሁን በ2008 ከ8 ወር ባለፈው የካቲት ከያዘችው የዩክሬን ምድር ለቃ ስትወጣ ብቻ አለ። ወደኋላ ሄደን በ2014 ከያዘችው ከክሬሚያ ጭምር እሱን ለቃ ስትወጣ ብቻ ነው ሊሆን የሚችለው። ሁኔታው ይሄ ነው እና የሰላም ውይይት ለማድረግ አሁን ክፍት ሁኔታ የለም። ገብቷል። በአንጻሩ ደግሞ አሁን ከክረምቱ መግባት ጋር አውሮፓ አሁን ከክረምቱ መግባት ጋር እንግዲህ የኃይል አቅርቦት የተፈጥሮ ጋዝ ራሱ የኑሮ ውድነቱ እንደዚህ ሁሉ ተጨምረው ከክረምቱ ጋር ትልቅ ክራይሲስ እንደሚፈጥር ይጠበቃል። እንደሚታወቀው የዓለም ኢኮኖሚ ያው በጣም እንደሚዳከም ነው አስቀድሞ እነዚህ አለምባ ምናምን የገለጹት ወደዛ ውስጥ እየገባን ያለ ነው። አሁን ምዕራባውያን ይህንን አቋማቸውን እንዲያዙ ቅድም የነገርኩን የጆ ባይደን ወይም የአሜሪካንን አቋም በያዙበት ሁኔታ እንደዚህ ዜሌንስኪን ጨምረ ለድርድር የሚሆን ቦታ የለም። ቅድም እንዳልከው ደግሞ ለቭላዲሚር ፑቲን ኦፕሽን አይደለም። እነዚህ ዶንባስን ለቆ ሊወጣ አይችልም፣ ወይም ደግሞ ኦልሬዲ የሩሲያ ግዛት ያደረጋቸውን እነ ኬርሶን ጭምር መውጣት አይችልም። አሁን ወቅታዊ ነገር እንግዲህ ኬርሶን ላይ የዩክሬን መልሶ ማጥቃት ያለች 2 ወር ገደማ ኬርሶንን ማስለቀቅ የምንችልበት ምዕራፍ ላይ ነው ብለው ነው ያሉት። እና እዛ ላይ ከፍተኛ ዝግጅት እያደረገች ነው ሩሲያ። አዳዲስ ወታደራዊ ኃይል እያስገባት ወደ 75,000 ሰው ድኒፐር ወንዝን አሻግራ ወደ ራሷ ግዛት አቅራቢያ ወስዳለች። እና እዛ ላይ በጣም የተፋፋመ ውጊያ ሊያደርጉ የሚችሉበት ሁኔታ ነው ኬርሶን ያለው። በዚህ በኩል ወደ መሬት ስትመጣ ባክቱም የምትባል ከተማን ሩሲያ በጣም እያጠቃች ነው ያለችው። እና ይችን ከተማ ከያዘች ክራማቶርስክ የሚባለው ትልቁ የዶነትስክ የሚገኝ ትልቁ ከተማ እና እንደዚህ ስሎቪያንስክ እንደዚህ የሚባሉ ሁለቱ የእነሱ መንገድ ላይ ያለ ነው እና ይህንን ከያዘ
እነዚህ ሁለቱ ናቸው በወሳኝነት ትልቆቹ በሩሲያ ቁጥጥር ስር ያልገቡ የዶነትስ ግዛቶች ናቸው። እና ይሄን ካደረገ ኦልሞስት 90 ምናምን በመቶ ዶነትስክን ተቆጣጥረ ማለት ነው። አሁን ከደረሰበት ሽርፍራፊ ማጣት በስተቀር ከ90 በመቶ በላይ ሉሃንስክን በሩሲያ እጅ። ስለዚህ እነዚህ ሁለት ከተሞችን ሩሲያ ምትይዝ ከሆነ ኦልሞስት ዶነትስክን እንዳለችው 90 ከመቶ በላይ ያዘች ማለት ነው። ሉሃንስክን በዚህ መንገድ ይዛለች ማለት ነው። እነዚህ የራሽያ አካል ናቸው። ከዚህ በኋላ እንደገና ማን ነው ኬርሶን በማላቆና ለኔ ግልጽ ባልሆነልኝ ሁኔታ እንትንን አታነሳ ማሪዮፖል አይነሳ። እሱ ለጊዜው ግልጽ ያልሆነልኝና ሁኔታዎችን እያየን ለብቻው የምናነሳ ይሆናል። የማሪዮፖል ከፍተኛ ፍልሚያ የያዘችው ቦታ ማሪዮፖል ከተማ ያውም የወደመው ወድመው ከኬርሶን ቀጥላ የያዘችው ማሪዮፖል። ማሪዮፖል ግን የራሽያ አካል አልተደረገም ራሱ። እሱ ክፍቱን እንዳለ ነው። አይ ዶንት ኖ። ስለዚህ ይሄ ሁኔታ ባለበት ሁኔታ እና የዘሌንስኪን አቋም እና የአሜሪካንን አቋም በአንድ ላይ ወስደ የሩሲያን እርምጃ ስትወስደው ለድርድር ቦታ የለው። ይህም ሆኖ ግን ለሁለቱም ወገኖች ሌላው ዓለም ደግሞ የሚያስበው የኒውክሌር ጦርነቱ ኦፕሽናል ወይም ወደ ሶስተኛ የዓለም ጦርነት መግባቱም ኦፕሽናል። ስለዚህ በዚህ መካከል በዚህ ጽንፍ መካከል ውስጥ ለውስጥ ሊደረስበት የሚችል ነገር ሊኖር ይችላል የሚል ተስፋ ነው በዓለም ላይ ያለው። እና ይህን በተመለከተ ግን ይህን ኤክስፕሎይት ለማድረግ በዚህ መንገድ እነዚህ ሀገሮች ተደራድረው ወደ ሰላም ሊመጡ የሚችሉበት ሁኔታ ይህን እንትን ማስቀረት በሚል የሞከረ ለመሞከር እየጣረ ያለ የቱርኩ ኤርዶጋን ናቸው። እና ኤርዶጋን እየሞከሩ እንደሆነ ይታወቃል። ከዛ ውጭ ግን የምታየው ይሄን የሚባል ነገር የለም። ይልቅ ውጥረቱ በጣም ጨምሯል። ለምን ቢባል ሩሲያ በመከላከያ ሚኒስትሩ አማካኝነት በዚህ ሳምንት የሰራችው የተፈጠረ ትልቅ ነገር ምንድን ነው? ለአሜሪካ መከላከያ ሚኒስትርና ከፍተኛ የጦር ጀነራሎች፣ ለእንግሊዙ የመከላከያ ሚኒስትር ዋለስ፣ ለፈረንሳዩ መከላከያ ሚኒስትር፣ ለቻይናው መከላከያ ሚኒስትር፣ ለህንድ መከላከያ ሚኒስትር፣ ለቱርክ መከላከያ ሚኒስትር፣ ለእነዚህ አገሮች ጋር እየደወሉ ማስጠንቀቂያ ሰጥተዋል፣ ማሳሰቢያ ሰጥተዋል። ዩክሬን ደርቲ ቦምብ ልታፈነዳ እየተዘጋጀች ነው። ይሄ ደርቲ ቦምብ የሚሉት የኒክሌር ቦምብ አይደለም። ቤዚካሊ ስሪቱ ማንኛውም መደበኛ ኮንቬንሽናል ቦምብ ነው፣ ፈንጂ ነው። ዲናም ለምሳሌ ዲናሚት ማለት ነው። ግን ዲናሚቶችን በኖርማል ዲናሚት ውስጥ የዩክሬን ምድር ጊዜ ራዲዮ የዩራኒየም ወይም የሬዲዮ አክቲቭ ውጋጅ የዩራኒየም ውጋጅ እሱን በፈንጂ እሱን መበተን ኬሚካልም ልትበትንበት ትችላል። እሱን አንድ ቦታ ላይ አፈንድተህ በእሱ አማካኝነት ውስጡ የያዘውን እንትን ምንድን ነው የዩራኒየም ውጋጅ በመበተን አየሩን መበከል ወይም እዛ አካባቢ ላይ የተወሰነ ጉዳት ማድረስ የሚል ነው። ይሄ ቤዚካሊ ጦርነትን ማሸነፍ አይደለም። ገብቷል? ይሄንን ሊያደርጉ እየተዘጋጁ ነው ዩክሬኖች። እኔ መረጃዋል ያለ ማስጠንቀቂያ ሰጥቷል። ለዚህ እንግሊዝና አሜሪካ የሰጡት ምላሽ ዩክሬንን ጨምረ ማለት ነው። ይሄ የታወቀ የተበላበት የራሽያ አካሄድ ነው። ራሷ ልታደርገው የምትፈልገውን ነገር መጀመሪያ ተደረገብኝ ትላለች። ገብተሃል? ስለዚህ ምንድን ነው አንዱ አስተሳሰብ፣ አንድ የሆነ ልታፈነዳው የምትፈልገው የታክቲካል ኒክሌር ሊሆን ይችላል፣ ዝግጅት እያደረገች ነው ራሷ ራሽያ፣ ያን እርምጃ ልትወስድ ነው ማለት ነው። ያንን ለመውሰድ የሚያስችላት ማመቻቸት ነው ይሄ። እና ይህንን ደግሞ ዩክሬን የዓለም አቀፉ ይሄ የአቶሚክ ኤጀንሲ የሚባላል መና እንደዚህ እነሱ መጥተው እንዲመረምሩና እንዲያረጋግጡ ብላ የተወሰኑ እንትኖችን የኒውክሌር እንትኖቿን ፈትሸው ይሄ አይነት ሁኔታ እንደሌለ
ገልጸዋል እነሱ እና ሌሎችም ይቀርባሉ። ሩሲያ ግን ስትሪክትሊ የምትለው ይሄን ለማድረግ ዩክሬን ካፓብል ነች። የራሷ የአሜሪካን የባዮሎጂካል የምናምን መሳሪያ ላብራቶሪ ነች። ስለዚህ እኔ ለዚህ ኢንፎርሜሽን አለኝ እና እንድታውቁት ነው የሚል መረጃ ነው የሰጠችው። አዎ እንድታውቁት ነው። ስለዚህ ይሄን ስበብ አድርጋ ወይም ይሄ ተተኮሰብኝ በሚል አድርጋ የኒውክሌር አጸፋ ለመስጠት ቅድም ያልኩት የጦርነት ሁኔታ ለመቀየር ታክቲካል ምሳሌ ለምሳሌ ፕሮባብሊ ኬርሶን ከፍተኛ ፍጥጫ ያላት እና ለጥቀው ማስ ኪሎ መሬት ነው ኬርሶን። ገብቷል? ኬርሶን ክሬሚያ ማለት ነው። አዎ ገብቷል? ስለዚህ ኬርሶንን አትለቅም። እዛ ወይ እዛ ልትጠቀም ብቻ እነሱ ያደረጉት ሁኔታዎችን እያመቻቸች በሚል እንደ ፕሮፓጋንዳ እንደሷ እንወሰድባት እና ይሄ ሁኔታ ግን አለ። ልባድር ቀላል ነገር አለም። የራሻው መከላከያ ምስል ለእነዚህ ሀገሮች ሁሉ ጀነነት ተናግሯል። ኤኒ ታይም ልታፈነዳ ትችላለች። ገብቷል? በመደበኛ ፈንጂ ሆኖ በእሷ አማካኝነት የኒክሌር ዝቃጭ ወይም ለዚህ በመበተን የተወሰነ ጥፋት የሚያደርስ ልታፈነዳ ዝግጁ ናት የሚል ነው። ይሄ ውጥረቱን የሚያጋግለው ይመስላል። በምዕራቦችም ብናይ ሩሲያ አንድ እርምጃ ልትወስድ ድምቃርባን አመልካች በሩሲያን በኩል ብትመለከት ሩሲያ ወደ ኒውክሌር ምላሽ እንድትገባ ሊያስገድድ የሚችል ሁኔታ ከዩክሬን በኩል ሊደረግ ነው። እንደውም አንድ የራሽያን አምባሳደር ነው የምን ሀገር አምባሳደር እንደሆነ አላውቅም፣ የቢቢሲ ላይ ያለችው አንድ ጋዜጠኛ ነች፣ ስሟን ረሳሁት አሁን እና ብላክ ኤንድ ዋይት ጠየቀችው። ገና ነገር ጠይቆት አለች፣ ለምንድን ነው ዩክሬንን ማድረግ ያለባት አለች። አሁን እናንተ እንደምትሉት እንግዲህ ዩክሬን አንድ በዚህ አማካኝነት በዲማሚት ወይም በመደበኛ ትናርጋ ይሄን ልታደርግ ነው። ደርቲ ቦምብ የሚባለው ኒውክሌር አይደለም ግን የማሸበሪያ ወይም የተወሰነ ጥፋት ማድረሻ እንደዚህ መውሰዱ ከሚያመጣው ሪስክ አንጻር ለምን ልትፈልግ ትችላለች? ምናልባት ትኩረት ነው። ዩክሬን እኮ የለችም። አሁን ዩክሬን እኮ የምትኖረው ጠቅላላ በምዕራቡ እንትን ነው የምተኩሰው መሳሪያ ብቻ ሳይሆን አጠቃላይ ኢኮኖሚ ሁሉ ለወድምቻ ልታገርቻል። ስለዚህ አሁን ከክረምቱ መምጣት ጋር የምዕራባውያኑ ትኩረት ትፈልጋለች። ብቷል የምዕራባውያኑ አይንና ትኩረት ከእሷ ከተነሳ የለችም እንዳገር። ስለዚህ ያንን ነገር ለማድረግ ትፈልጋለች እና እኛ የምንለው ነገር ይመርመርና ይጣራ ነው የምንለው እንጂ ዝም ብሎ እናንተ እንደምትሉት ለፕሮፓጋንዳ የተነገረ አይደለም ይላል። ይሄ ውጥረቱን አንድ ስቴፕ ያስኬደ ነው ማለት ይችላል። እና ሌላው በዚህ ሳምንት የተፈጠረ ከዩክሬን ጋር ዩክሬን ውስጥ እየሆነ ከመጣው ነገር የተነሳ ነው ብዬ ብለ አንደኛ የዚህ ቀጥተኛ ነጸብራቅ አሁን ቻይና ማነው ሺ ዚፒንግን ለሶስተኛ ጊዜ ኮሚኒስት ፓርቲ ውስጥ አድርጎ መርጧል። ከማው ሴቱንግ ቀጥሎ ሶስተኛ ስልጣን ዘመን ያገኙ ብቸኛ ሰው ነው ሺ ዚፒንግ። ነገር ግን ህገ መንግስቱ እስከፈለገ ይፈቅድለታል። እና እኚህ ሰው ትልቁ የስልጣን ዘመናቸው መገለጫ ወይም ዋና ግባቸው ጠንካራ ቻይናን መፍጠር ነው። እና አሁን የምናያትን ቻይና በዚህ መልኩ ሚሊተርሊ የገነባት ሺፒንግ ነው። እና ግቡ ታይዋንን አድርጎ ቻይናን አንድ ማድረግ ነው። ሰው የቀየረው ፖሊሲ የለም። አቋሙ እንደጠበቀ ነው። በሰላም ቢቻል ማይቻል ከሆነ በወታደራዊ መንገድ ታይዋን የከነት ሀገር ጋር ትቀላቀላለች የሚለውን አጽድቆ ነው የተነሳው ኮሚኒስት ፓርቲ። ስለዚህ በዚህ መንገድ ሩሲያን አፍረክርኳል ብለው ነው የሚያምኑት ምዕራባውያን። የዩክሬን ጦርነት አፍረክርኮ መንገድ በዚህ መንገድ ቻይናንም መግጠም ስለምንችል የመግጠም የታይዋንን ላይ ኮንፍሮንት እናደርጋታለን የሚል ግልጽ የሆነ አቋም ይዘዋል። የአሜሪካ ዓላማም ቻይናን በውድድር መላክ በማንኛውም መንገድ ታይዋን ላይ ወታደር እርምጃ የመሰንዘር ፍላጎቷን ነው እንድትል ማድረግ ነው የሚል ነው አቋሙ። አሁን የዓለምን ውጥረት ነው ማሳየው። ሌላ ተጨማሪ ውጥረት እኔ በጣም የገረመኝ ሰሜን ኮሪያ
በጣም ብዙ እንትሮች ተኩሳል ባሁን የረጅም ርቀት ለመካከለኛ ርቀት ሚሳኤሎች ቱ ፐርፌክሽን ሌቭል ማለት ነው። እነዚህ የኒክሌር ኬፓብል ሚሳኤሎች ናቸው። እና የኒክሌር ፓወር አገር ነው 20 ምናምን የኒክሌር አሮች አሏት ይባላል። ሃይድሮጂን ቦምብ ወይም ቴርሞኒክሌር ቦምብ የሚባለው ይኖራት አይኖራት ይደረጋገጠ የለም እንደሌላት ነው የሚታመነው። አቶሚክ ቦምቦች ነው ያሏት። እና እነዚህ በማውደም ጥራት ደረጃ በጣም መሰረታዊ ልዩነት አላቸው። ይሁንና እዛም ደረጃ ላይ ሳትደርስ አትቀርችም የሚል ፍራቻ አለ ሰሜን ኮሪያ። ስለዚህ አቋርጣው የቆየችውን ከአሜሪካ ጋር ማዕቀቡል አሜሪካ ማዕቀቡል ልታላላላት ልታነሳላት እሷም የኒውክሌር መሳሪያዎቿን ልታስረክብ ፈንትሮቹን የነበረው ድርድር ከሽፏል። ስለዚህ አሁን ከ2017 ላይ ነው ለመጨረሻ ጊዜ የኒውክሌር ሙከራ ያደረገችው። አሁን የኒውክሌር ሙከራ ልታደርግ የተዘጋጀች ነው። አዲስ ኒውክሌር ቦምብ ሰርታለች ማለት ነው። ኦኬ ይሄ የኒውክሌር ሙከራ ይሄ ልታደርግ ዝግጅት አላት ነው የሚለው ለእኔ አዲስ የሆነብኝ። ሁሉ ቦታ ላይ መቆጣጠር እንዴት ነው ነገሮች እየተቆላለፉ የሚለው የደቡብ ኮሪያ ጃፓን እና አሜሪካ በጋራ የሰጡት ማስጠንቀቂያ ምን ይላል መሰለ? ሰሜን ኮሪያ አሁን አቅደዋለች የሚባለውን የኒውክሌር ሙከራ ብታደርግ አንፓራለልድ ምላሽ እንሰጣለን። ከዚህ ቀደም ሰሜን ኮሪያ ሞክራ የመጣባት ነገር የለም። አሁን ግን አንፓራለል የሆነ ምላሽ ነው የሚሰጠው የሚል ነው። ከዚህ በፊት ያልነበረ ኃይለኛ ምላሽ ነው የሚሰጠው። ሚሊተሪ ነው አባባል ገብቷል። ይሄንን መቀበል አለብን። ለምሳሌ አሁን ኡንና ቭላዲሚር ፑቲን አንድ የምታስቀምጣቸው አሉ። ፑቲን እንደ ከመሬት ተነስቶ በራሱ ሊወስን አይችልም። ቢወስን እንኳ በተዋረድ ኖር ነው የሚችሉ አካል ይኖር ይችላል። በአንተ እንግዲህ የለም በሰሜን ኮሪያ ከወሰነ ወሰነ የኪሞች ፊፍ ደም ናት እኮ ሰሜን ኮሪያ። አንተ ህዝብ ነው ሰሜን ኮሪያ ኦን ወሰነ ህዝብ ተቀበል እንዲመጣል የለም። ስለዚህ ኦን የኒውክሌር መሳሪያ የመጠቀም ፖቴንሻል ከፍተኛ በጣም ምናልባትም በጣም አደገኛው ሰው ነው ብዬ ነው የማስበው። ፑቲን እንዳሉትም በዚህም በል ፑቲን ወደ ኒውክሌር ለመግባት ይቀዳል ብዬ የምለው አለ ሊገባ ይችላል። የሩሲያ ጉዳይ ከሆነ ያው ሩሲያ የሚጠብቃት ተሸነፈች ማለት እንደ ሶቪየት ህብረት መፈረካከስ። ይህን ደግሞ በሶቪየት ህብረት መፈረካከስ የሀያኛው ክፍለ ዘመን ታላቅ ስትራቴጂክ ጥፋት ብሎ ያለ ሰው በሱ ዘመንና በሱ ሰዓት የሩሲያን ሊቀበላችሁ። ስለዚህ ዞሮ ዞሮ ሁኔታ በዚህ ነው እዛ ያለው። ኦን ላይ ግን ሰሜን ኮሪያ ላይ ስትመጣ ግን ምንም ጥያቄ ነው። ኦን እንደ ኦንነቱ ከፈለገና ማድረግ አለብኝ ብሎ ካመነ ያደርገዋል። ገብቷል። አሁን ለኦን የሰጡት ማስጠንቀቂያ ከዚህ በፊት ያን አንድ ፓራለል እንደሆነ ምላሽ ነው የምንሰጠው ብሏል። እንደዚህ አይነቱ አባባል ሊመጣ የቻለው እዚህ ዩክሬን ላይ ከተፈጠረው ነው ነው የምልህ። ብላክ ኤንድ ዋይት እያየን ያለ ነው። ቭላዲሚር ፑቲን ኒውክሊየር ኃይላቸው አልበገረላቸው። ገብቶሃል። አሁን የአየር መቃወሚያ እየሰጡ ነው። አውሮፕላን የቆሙ መለዋወጫ አጥተው የቆሙ የዩክሬን አውሮፕላን በሙሉ እንዲነሱ አድርጓል። የጦር ጀቶች መለዋወጫ በማቅረብ ከተለያዩ ከቀድሞ የሶሻሊስት ሀገሮች የቀድሞ ሶሻሊስት ሀገሮች የሆኑ ደግሞ ታንኮቻቸውን በመስጠት ታንክ ጭምር ዩክሬን አለ። ይሄ ረጅም ርቀት መቺ ሚሳይል የተባለውንም ነገና ከነገ ወዲያ አይሰጡም ለማለት እቸግራለሁ። ሁኔታው እንትን እያለት ነው። ምክንያቱም ፍሪ ሆነው ነው ይህን እያደረጉ ያሉት ምዕራባውያን። አክቹዋሊ ጦርነት ውስጥ ራሳቸው ዘለው የመግባት ፍላጎትና ጉጉታቸው ከፍተኛ ነው የሚወጡት መግለጫ ሰጥታኝ። ስለዚህ አሁን ምንድን ነው የምትለው? የኒውክሌር ማስጠንቀቂያው እኮ ዓላማ እንዲህ እንዳይሆኑ ነበር አይደለም እንዴ? ስለዚህ አሁን ሞር ታጋሽነት የምታየው ከሩሲያ በኩል ነው። ስለዚህ ይሄንን አድርገው አሁን በዚህ ሰሞን ደግሞ በሩሲያ በኩል የሚነገረው የኒውክሌር እንትን አላን ማቀዛቀዝ ነገር፣ እነዚህ ግምት ስታስገባ ጉድነስ
ይሄንንም እንደዚህ ብንለው ተመሳሳይ ማስጠንቀቂያ ማለት ነው። Don't do that. ኮንሲኩዌንሱ ከፍተኛ ነው በማለት ማለት ነው። በዚህ መንገድ ብንሄድ እናቀባዋለን እንዳይተሞክር እናርጓለን የሚል ስትሮንግ ሜታለት በታደርግ ዲቫስቴቲንግ ወነር መጃ ነው ስላል ለሚ ነው ከዚህ ፍጥቅር ያለው እንግዲህ ሳይኮሎጂ በሁለት ጎኑ የሚቆርጥ ስለት ትናንት ይሄን መጠቀም አልቻልንም ነበር ለምን የኒውክሌር ኃይል የሆነን ኃይል በተመለከተ የኬኔዲን አላማ ነበር የሚያራምዱት ባጭሩ ወጥረ ወደዛ ፈጥጫ ብንደረገው በኒውክሌር አንዱ ለሶስት ከተሞቻችን ልናጣን ይችላልን አሁን ግን ኮንፍሮንት ማድረግ ነው እኛ የበለጠ ኒውክሌር አለን የበለጠ በጣም አጥለቅላቂ የሆነ መደበኛ ኃይል አለ የውጊያ አቅም አለን እጅግ ሞደርን የሆነ አርሚ አለን ልምድ ያለው ብዙ ጦር ሜዳዎች ላይ ያሸነፈ አርሚ አለን ሰሜን ኮሪያ ይሄን ሙከራ ብታደርግ ደቡብ ኮሪያ ራሷ የኒውክሌር ካልተበለጠች በስተቀር ኒውክሌርን በአሜሪካ ተሰመች በሾች የሚቆጠሩ አሜሪካ ወታደሮች እዛ አሉ ደቡብ ኮሪያ ስለዚህ ሰሜን ኮሪያና አሁን ደቡብ ኮሪያ ያላቸው ወታደራዊ ቴክኖሎጂካዊ አቅም በጣም የተለያየ ነው ገብቷል ስለዚህ ሶስቱ ሀገሮች ተምብለታ ዲቫስት አንፓራሌል ዶነ መላሽ ለምስጠው ብለዋል ፕሮባብሊ ኡንም አሁን በጣም ወሰን አለበት ይሄን ለማፈንደር አዎ ፍርሃት ይሰማል ወብሲህ በጣም በእንትን በስታየው ሻርፕ ነገር ነው እና የዓለም ውጥረት በየቦታው አልባል እንደገና ከዚህ ከዩክሬን ጦርነት ጋር ተያይዞ ትልቅ ሚና የተጫወቱት አሁን ዩክሬንን በማጥቃት የዩክሬን የኤነርጂ የኤሌክትሪክ ሰብስቴሽንስ የመሳሰሉትን በማውደም ሀገሪቱን ጨለማ ውስጥ በመክተት ሚና የተጫወቱት እነዚህ ሻሂድ 3636 የሚባሉ የኢራን ድሮኖች ናቸው መባል በ20,000 ዶላር ነው የምትገዛቸው መርከብ ሙሉ አዛለች ነው የሚባለው ሌላ የሚባለው አሁን የራሽያና የሞስኮና የቴራን አክሲስ ፈጥሯል እዚህ ጋር አሰላለ ብዙ የአፍሪካ ሀገር በአቋም ደረጃ አሁንም አሜሪካ እንደፈለገችው አይደል አዎ እሱ ስትይዝ ከኢራን በስተጀርባ ደግሞ እስራኤል አለች ለእስራኤል ኢራን የሉና ጠላት ናት ኢራን ያለችበት ቦታ በሆነ መንገድ እስራኤል አለች ስለዚህ ዘለን እስካሁን ፑሽ እያደረጋት ነው እስራኤል አለ ሉክ ስለዚህ እስራኤል ደግሞ ያጭር ርቀት እነዚህ ያጭር ርቀት ታክቲካል መሳሪያዎች የሮኬት ካቱሻ ምናምን የመሳሰሉትን እንደ ሾላ የምታረግፍበት አይንዶም የሚባል ሚሳይል አለ በቅርብ ርቀት የሚተኮስ ማለት እኮ ከቃሊቲ እንዴት አድርጌ ልንገር ከጉለሌ የሆነ ወደ ፒያሳ የምተኩሰው ታይም የለህም ኢማጅን የጥይቱን ፍጥነት አስብ በዚህ ደረጃ የሚተኮስ ተኩሳ የማክሸፍ ብቃት አለው አይንዶ ሩሲያ ደግሞ በጣም አስጠንቅቃለች ለዩክሬን መሳሪያ የምታግዥ ከሆነ እኔ ዩክሬንን አስታጥቃለሁ አሁን ይሄ ኒኩለር የምትታጠቀበት ሁኔታዎች ካመቻቸች ሩሲያ ኢራንና እስራኤል ደግሞ ምን ሊሆኑ ነው ይሄም ትክክለኛ ስጋት ሆኖ ስለሆነ ዘለንስኪ ይሁዲ ነው ጁሽ ነው እና እስራኤል ደግሞ አይሁዳዊ ሀገር ነች እና ትልቅ ጥቃት ነው የተደረገብኝ ያለው ከጎኔ ልትቆሚ ይገባል የሚለው የዘሌንስኪ ጥሪ እንደ አንድ በመካከለኛው ምስራቅም አንድ ብለህ የምትቆጥራት ዲሞክራሲያዊት ሀገር እስራኤል ናት ከዚህ አንጻር በተደጋጋሚ ነው ለእሱ የእስራኤልን ድጋፍ በመጠየቅ እና እስራኤል ያው ሰብአዊ እርዳታ የመሳሰለውን ነገር ትሰጣለች ሚሊተርሊ አልገባችም ባላንስ እየጠበቀች ነው ያለችው ምክንያቱም በሶሪያ ኢራን እግር እንዳትተክል ገብቷል አሁን ወደ ጋዛ ስትሄድ ሐማስ የሚባል የኢራን ፕሮክሲ አለ ገብቷል ይሄን አሁን እኮ እዛው ጋዛ ውስጥ ሁሉ በድብቅ ያመርቱታል እኮ የኢራንን ሚሳይል እና ሁሌ አስታጥቃ እስራኤልን የማዳከም ፍራስትሬት የማድረግ ጦርነት የምታካሄደው ኢራን እዛ አሁን ሐማስ ተፈጥሯል ጋዛ ውስጥ ሊባኖስ ስትሄድ ሄዝቦላን ተክላለች ኢራን የራሱን ሮኬቶች ይሰራል
በተመሳሳይ ሁኔታ በሶሪያ የርስበርስ ጦርነት ጊዜ አሳድን በማገዝ ተዋጉት የሚታወቁት ራሽያና ኢራን ናቸው። ስለዚህ ያንን ሁሉ መከራና በላ አልፎ አሳድ ስቲል ስልጣን ላይ ነው። የዚህ ሁለታ ምንድነው? የዛ የሶሪያ ውስጥ ያላት ተሰሚነትና አስፈላጊነት ኢራን ከፍተኛ ይሄን ምክንያት አድርገ ሌላ ህዝቦላ ሌላ ወታደራዊ ቅንቅን በእስራኤል ላይ መፍጠር ትፈልጋለች። ሉክ አሁን ሶሪያ፣ ሊባኖስ እዚህ ቁጣ ገጠመ፣ ሊባኖስ ከዛ ደግሞ ጋዛ ታርገው፣ እነዚህ በተለያየ ጊዜ እስራኤልን ፍራስትሬት የሚያደርጉ ኃይሎች ናቸው የሚሆኑት። ስለዚህ እስራኤል ነው በሶሪያ ምድር ላይማ የኢራን ወታደራዊ መሰረት አጥልም በሚል ሁልጊዜ በጦር ግጭት እየገባች ታወድማለች። ፎሊ መረጃ አላት። መሳሪያ በመርከብ አምጥታ ከሆነ መርከቡ ይሰምጣል፣ ይመታል። ባየ በሆነ መንገድ በአውሮፕላን አስገብተው ከሆነ አየር ማረፊያ ይመታል፣ የጥይቱ የተከማ መጋዘን ይወድማል። የሆነ የጦር ሰፈር ውስጥ እያደረገች ከሆነ የእንትን ይመታል። በቋም 24 ሰዓት ምስል። ስለዚህ ይህን ውጊያ ሶሪያ ውስጥ ማካሄድ የህልውና ጉዳይ ነው ለእስራኤል። ሶሪያ ውስጥ ያለችው ደግሞ ዋናው ኃይል ሩሲያ ነው። S-300 ገጥማ ቁጭ ብላለች። የአየር መቋሚያ ዘመን የአየር መቋሚያ ነው። ቭላዲሚር ፑቲን እዛ አሉ ለማለት ነው። እስራኤል ገብታ ደብደባ ስትወጣ ያሉ ማለት ነው። ቭላዲሚር ፑቲን ግን የምትመታቸው ቦታዎች ጦርነቷ ከኢራን ጋር መሆኑን ይገነዘባሉ። ስለዚህ ዝም ይላሉ ማለት ነው። ይሄ ታሲት አግሪመንት ነው። አሁን ኢራን ዋነኛዋ የእስራኤል አይንና ናጫ የሉና ጸር የሆነች ሀገር ሻሂድ 136 የተባለ 2400 ኪሎ ሜትር መሄድ የሚችል ከትራክ ላይ ነው የምትተኩሰው ከጭነት መኪና እንትን እና እስከ 35 እስከ 40 ኪሎ ሜትር እስከ 40 ኪሎ ግራም የሚመዝን ፈንጂ ቦምብ ይዞ ይሄዳል ማለት እና አጥፍቶ ጠፊ ነው። ስለዚህ አሁን የተላኩ ለምሳሌ እኔ እናንተ ላይ ቢሆን ወይም እዚህ ቤት ላይ ቢሆን ነው የምነግርህ፣ ይህንን ቤት እስኪያገኝ ድረስ ያንዣብባል ማለት ነው። ሲያገኝ ይዞ ላዩ ላይ ወድቃል ማለት ነው። አጥፍቶ ጠፊ ነው። ድጋሚ ሌላ ስራ ላይ ልክ አሁን ያንን እንደ ንብ ቭላዲሚር ፑቲን ዩክሬን ላይ እንደ ንብ ስለቆጠ ድምፁ እንደ ንብ ነው፣ ዝም ይል ነው። አራት ማዕዘን ሲለቀቅ የህዝቡን ሽብር አስበው፣ ትልቅ የሽብር መሳሪያ ነው። ምክንያቱም ማንን ነው የሚፈልገው? እኔ ከሚፈልገው ኢላማ የቱ ጋር ነው የምገኘው? ተደርቦ መሞታል። ስለዚህ ከፍተኛ ውድመት በመፍጠር በእንትን በማለት ትልቅ ሚና ተጫውተዋል በዩክሬን። ይሄ ለኢራን ትልቅ ነገር አሁን እያየች ነው መሳሪያዎቿ። እነሱም እንዴት አድርገን እንምታው ነው፣ ይህንን እንደ ሾላ እናርግፈው ነው። ለምን በመደበኛ ሚሳኤል መምታት ማለት ለትላልቅ የጦር ጀቶች ልጠቀምበት በምትችለው ሚሳኤል እነዚህን ስታባረር መዋል እንትኖችን የዩክሬንን እንትን የሚያለጥፍ ነው። ይህንንም ትፈልጓለች ነው የሚባለው ሩሲያ ገብቷል። የሩሲያን እነዛን ክሩዝ እና ቦሊስቲክ ሚሳይሎችን ልታወድ የምትተኩሰውን ሚሳይል እንደኔ እንደዚህ ብዝ የሚሉትን ለማርገፍ ስትተኩስ፣ አንደኛ በራዳር አይታይም፣ ዝቅ ብሎ ነው የሚገቡት። ስትተኩስ እንትንን ክምችትህን ዲፕሊት ያደርጉታል። ለሌላ የሚጠቅምህን እንትን ማለት ነው። ለዚህ መፍትሄው አሁን ለዩክሬን የእስራኤል አይሮን ዶም ነበር። እሱ እንደዚህ መኪና ላይ አቁመ ፉር የምታደርጉ እንደገና ደግሞ የዳዊት ፉሪሳ ምትለዋል በጣም ዘመን የሆነ ሌላ ማለት ነው። እነዚህ ሁለቱም ምትሰጠኝ ገብቷል። ለዚህ ችግር መፍትሄ ያገኘው ባይነች ዩክሬን ይህን አልሰጥም ያለች እስራኤል። ሰብአዊ እርዳታ ግን ለምሳሌ የጠላት ማንኛውም የአየር ጥቃት ከመድረሱ በፊት በጣም ፈጣንና በሁሉም በዩክሬን ምድር ማስጠንቀቂያ መስጠት የሚችሉ መሳሪያዎች አሉ አለ። ይህንን ለመስጠት ዝግጁ ነኝ ብላለች። አክቹዋሊ ይህን ግን አልሰጥም፣ ምክንያቱም ይሄን ማድረግ ቅድም አንተ እንዳልከው ከሩሲያ ጋር የሚያፋጥጣት ነው። የሩሲያ ብሔራዊ ደህንነት ምክር ቤት ምክትል ፕሬዚደንት ናቸው። ከዚህ በፊት ደግሞ የሩሲያ ፕሬዚደንት ነበሩ እና ኖ ያለ ለሩሲያ ለእስራኤል ዳትሰጭ ዘለንስኪ መሳሪያ እንዳሰጭ
አይ ዶንት ኖ ለጊዜው ያለው የእስራኤል ፖሊሲ አለመስጠት ነው። ነገና ከነገ ወዲያ ይቀየራል አይቀየርም ማንም ዋስትና ሊሰጣችን። ስለዚህ በተመሳሳይ ሁኔታ ሶሪያ ላይ ያላት እንቅስቃሴ ደግሞ ከሩሲያ ጋር የሚያጋጫት ሊሆን ይችላል። ስለዚህ አሁን ያለው ሁኔታ በዚህ ነው። ግን ኢራን እነዚህ መሳሪያዎቿ ጥቅም ላይ ሲውሉ ማየቷ እና ውጤታማነታቸው ድክመታቸው እየገበገበች የበለጠ አደገኛ ድሮን የመስራት እድል አላት። እንደገና የሩሲያ የሷን መካከለኛ ርቀት መቺ ምናምን ሚሳኤሎች የመጠቀም ዝንባል ያላት ነው የሚባለው የኢራን። ስለዚህ ኢራን ቴክኖሎጂካሊ በጣም በጦር ቴክኖሎጂ ገፍታ የመጣች አገር ሆናለች። ዶም ድሮ አንዳንዶች ሲከራከሩ እንደ ቻይና መድረስ ውቅና ሊሰጣት የምትገባ ሀገሮች ይሏታል። ስለዚህ ማንኛውም የኢራን እንቅስቃሴ እስራኤል በአጽንኦት ነው የምትከታተለው። እና ምናልባት የኢራን ሚሳኤሎች በሩሲያ በኩል ሆነው ዩክሬን ላይ የሚውሉ ከሆነ ግን እስራኤል አቋም ልትቀይር አትችልም ብዬ ዋስትና መስጠት አልችል። እና ዓለም ላይ ያለ ሁኔታ እንደምታየው በዚህ መንገድ በአውሮፓ፣ በኤሽያ፣ ለጊዜው በመካከለኛው ምስራቅ ሳውዲ አረቢያ እና አሜሪካ ያላቸውን መቋሰል ይዘህ በጣም አስጨናቂ አስጨናቂ እንዲያውም አቻ ጥሩ ቃል ነው አስጨናቂ የሚለው ማለት ነው። ምክንያቱም ተንፍሰን ሌላ አየር እስክንስብ ድረስ ዓለም ተለውጣል እናገኛት እንችላለን። ምክንያቱም አሁን ለምሳሌ ቅድም አንተ ስታነሳው ምንድን ነው ያልከው ኒኩለር የታጠቀን ኃይል ላይ ጫና ማሳደር ተገቢ አይደለም። ምክንያቱም ሊተኩስም ላይተኩስም ይችላል የስነ ልቦና። አሁን ዓለም ግን ምን እያደረገች ነው? አይተኩስም የሚል ተኳሹን መተማመን፣ አሁን ጭንቀት ላይ ያለውን ሰው መተማመን ላይ ነው ያለ ነው ማለት ነው። ይሄ አቅጣጫ ደግሞ ነገ ምን ይዞ ሊመጣ ይችላል መወሰን አይቻልም። አዎ ፕሮባብሊ ራሱ ጆ ባይደንም እኮ አርማጌዶን ብሏል። ዳፉ አርማጌዶን ነው። አርማጌዶን የመግባት ፍላጎት ነው። እንታይዘን እንተላለቃታለን እንጂ ያስከውን ይዛ አትቆይም። በቃ አትችልም ከዚህ በኋላ በኒክሌር እያስፈራራ የሚል እና ዓለም አስደናቂ ሁኔታ ነች። ስለዚህ እንግዲህ የዛሬው ፕሮግራማችን ይህንን ይመስላል። እጅግ በጣም ጥሩ ቆይታ ነበረን ዓለም። ይህ የቤተ ይስሐቅ ፕሮግራም ነው። ዘወትር ቅዳሜ ከምሽቱ 1 ሰዓት እስከ 2 ሰዓት ባህሩ ቴሌቪዥን ይቀርብላችኋል። አድማጮች አዋዜ ዜናዎችና በተለያዩ ርዕሶች ላይ ያተኮሩ ዝግጅቶችን በስፋት እንዲያቀርብላችሁ የምትፈልጉ ከሆነ አዋዜን በፈቃደኝነት ማገዝ ትችላላችሁ። ከስር ባለው አካውንት አዋዜን ማገዝ ትችላላችሁ ፈልጋችሁ ብቻ። ይህ ከሆነ ያለ ገደብ የያዝነውን ይዘን ቶሎ ብቅ እንድንል ስለሚያስችለን ነው።